ክብራትና ክብራን አሁን ደግሞ ጥቂት አፍታ የምንወስድበት ሰዓት ላይ ነው የምንገኘው። በፕሮግራማችን ቀደም ተከተል መሰረት በሕይወት የተለዩን ነገር ግን በሞያቸው በስራቸው አንዳንዶቹን በግልም ጭምር የማንረሳቸው የጥበብ ሰዎች የኛ ቤተሰቦች ነሱን በዝነ ልቦናችን የምናስተውስበት የጉማ አጥር ያለች ቆይታ በኢትዮ ፊልም የተዘጋጀ የቪዲዮ ማስታወሻ ቀጥሎ ይታያል። ማስታወሻ ተዋናይ ተዘራለማ የደቡብ ቴሌቪዥን የካሜራ ባለሙያ አለማየሁ ዋለሉ ተዋናይት አልማዝ ኃይሌ ደራሲ ረዳት ፕሮፌሰር ሰይፉ መታፈሪያ ኢቢሲ የካሜራ ባለሙያ ጌታቸው ዘውዴ ደራሲ ዳይሬክተር ናትዋናይ ረዳት ፕሮፌሰር ተስፋዬ ገሰሰ ሙዚቀኛና የጉማ ሸላሚ አየለ ማሞ የፊልም አስተማሪና የጉማ አዘጋጅ ወንዶሰን ክፍሌ ደራሲ አዘጋጅና ተዋናይት ባዩሽ አለማየሁ ተዋናይ ዳይሬክተርና ጸሐፊ መስፍን ጌታቸው ተዋናይትና ስድስተኛ የጉማ ሸናፊ ዘነቡ ገሰሰ